ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ዛሬ በድጋሚ ቃል በገባሁላችሁ መሰረት አኒሜሽን ፎቶ የምትሰሩበትን ቱቶሪያል ይዤላችሁ መጥቻለሁ። በመጀመሪያ ለዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ዩቲዩብ ላይ ሳብሊንግ ብላችሁ ስትገቡ የምታገኙት የኔ ቻናል ነው ማለት ነው። ከዛ በመቀጠል በአዶቤ ፎቶሾፕ ነው ቱቶሪያሉን የሰራሁላችሁ እና አዶቤ ፎቶሾፕ እንዴት ዳውንሎድ እንደምታደርጉ እዚህ ቪዲዮ ላይ እንደምትመለከቱት ነው። እዚህ ዌብሳይት ላይ በመግባት አዶቤ ፎቶሾፕ ብላችሁ ዳውንሎድ ታደርጉታላችሁ። ዳውንሎድ ካደረጋችሁት በኋላ ኢንስታል አድርጋችሁ እንደጨርሳችሁ ቀጥታ እኔ እንደምከፍተው ትከፍታላችሁ። ከዛ በፊት ማውራት የምፈልገው ነገር አብዛኞቻችሁ ብዙ አይነት የኦንላይን ስራዎችን ጠይቃችሁኛል እና ይሄኛውንም እንደ አንድ ኦንላይን ስራ ልትወስዱ ትችላላችሁ። ማለትም እኔ ድሮ መጀመሪያ አካባቢ ላይ እንደ ስራ የምሰራው አይነት ኦንላይን ስራ ነበር። ማለትም የቴሌግራም ቻናል ነበረኝ። እዛ ላይ ቻናል ከፍቼ አኒሜሽን ፎቶዎች እየሰራው ለአንድ ፎቶ በ30 ብር ሰራ የነበረበት ጊዜ ነበረ። አሁን ላይ አልሰራም። በእርግጥ ግን ያኔ እንደዛ ሰራ ነበርና እናንተም በዚህ ቱቶሪያል ተጠቅማችሁ በእርግጠኝነት አሪፍ ነገር እንደምትሰሩበት ተስፋ አደርጋለሁ። ፍላጎቱ ካላችሁ የቴሌግራም ቻናል ከፍታችሁ አኒሜሽን ፎቶዎችን እየሰራችሁ ቢያንስ ለስልካችሁ የሞባይል ካርድ እንኳን የሚሆን ነገር ሜክ እንደምታደርጉ ማድረግ እንደምትችሉ ነው የምነግራችሁ። እርግጠኛ ነኝ ቪዲዮን ትወዱታላችሁ። ቀጥታ ወደ ቪዲዮአችን እንሂድ። እንደምታዩት እንደኔ ነው። አዶቤ ፎቶሾፓችሁን ከከፈታችሁ በኋላ ፎቶአችሁን አድ ታደርጋላችሁ። ቪዲዮም በስነ ስርዓት በየመሃሉ ከለር እዚህ ጋር ቁጥር ምናምን የማሳያችሁን ቁጥር ሰሌክት የማደርገውን በደንብ እያያችሁ ከኔ ጋር ተመሳሳይ ቁጥሮችን ተጠቀሙ እና ሳይዞቹን ምናምን እንደዛ እያደረጋችሁ አሪፍ ነው። በእርግጠኝነት ግልጽ ነው ብዬ አስባለሁ። ጥያቄ ካላችሁ ኮሜንት ላይ መጨረሻ ላይ አስቀምጡልኝ። ኮሜንታችሁን የሁላችሁንም ለመመለስ እሞክራለሁ። እወዳችኋለሁ። ቱቶሪያሉን በደንብ ዩት። እያንዳንዷ ቦታ የምሰራት ነገር ጥቅም ስላላት ቦታውን ማለት የከበዳችሁ ቦታ ካለ ሁሉንም ግልጽ ለማድረግ ስለሞከርኩኝ ቪዲዮም በስነ ስርዓት ካያችሁት ግልጽ ነው። ምንም አይነት ግራ የሚያጋባ ነገር የለውም። ወደ ቪዲዮአችን እንሂድ። ቻው